ሰላም ተመልካቾቼ የገጠር ልጆች ወግ ተጀምሯል በዛሬ ቆይታችን ወደ ተውለደሪ ወረዳ በደዶ አንደኛ ደረጃ ትምህርት ቤት አቅንተናል ለተማሪዎች እጅግ አጓጊ ነው የአሁኑ ወቅት የትምህርት ቤት መዝገባ የሚጀመርበት ነውና የበደዶ ትምህርት ቤት ተማሪዎች ካርዳቸውን ይዘው ለመዝገባ ወደ ትምህርት ቤታቸው መጥተዋል በክረምት ወራት ከናፈቃቸው ትምህርት ቤት ጋር ዛሬ ተገናኝተዋል የትምህርት ቤቱ ግቢ አምሮበታል ሳሩ አድጓል ለምልሟል ጓደኞቻቸውም መጥተዋል ይህ ሁኔታ የሁላችንም የልጅነት ትዝታችን አካል ነው እኛም ዛሬ በዚሁ ትምህርት ቤት ለምዝገባ ከመጡት ተማሪዎች መካከል ከ9 ዓመቱ ታዳጊ አማን ሙክታር ጋር ሸጋ ቆይታ አድርገናል አብራችሁን ቆዩ ቪዲዮውን ላይክ ማድረግ አትርሱ ሰላም ጠና ስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ሳምንታዊው ተወዳጁ የገጠ ልጆች ወክ ተጀምረዋል ዛሬ ደግሞ ተወለደሪ ወረዳ ማን ይባላል ያካባቢ በደዱ አካባቢ ገኛለው ከዚህ ከጎኒ አንድ ትልቅ ሰው አሉ አማን ሙክታር አማን እንዴት አደርግ? አገር ማንንም ይባላል እስቲ ከዚህ ጀምር ዛሬ ልትመዘገብን የመጣሃው በአማራ ብሔራዊ ክልላዊ ትምህርት ቢሮ የመጀመሪያ ደረጃ የተማሪ ውጤት መግለጫ ማን ነው ስምሽ የትምርት ቤቱ ስም በደዶ አንደኛ እና መካከለኛ ደረጃ ትምህርት ቤት ወረዳው ተውለደሪ ዞኑ ደውቦሎ የተማሪው ስም አማን ሙክታር አማን እንግዲህ የትምርት ቤት ትዝታ ያለባችሁ መስከረም ሲመጣ ትምህርት ቤት ዝገባ አለ አማንም ከሶስተኛ ክፍል ወደ አራተኛ ክፍል ተዛውሯል ደግሞ ጎበዝ ተማሪ ነው ደረጃ አምና ስተኛ ነው አራተኛ ወታል ስድስተኛ ወታል አምስተኛ ወታል ነይ ነይ አ ጎበዝ ነው በተለይ አማረኛ ጎበዝ ነ ግዜኛ ሂሳብ ከዛ በኋላ የመጀመሪያው ወሰነተ ትምህርት ብዙ ጊዜ የምታስታውሱ ከሆነ ይጻፋል አዚ ላይ ተማሪው በትምርቱ መካከለኛ ነው ለወደፊቱ ጠንክሯ ያንብብ ያስላ ይላል ይሄ የመምህሩ አስተያየት ነው የክፍል ሀላፊ መምህር ስም አልማዝ መላኩ ይላል ፊርማ ተቀምጧል ማለት ነው ስለዚህ ዛሬ አማን ሙክታ ደን ያገኘ ነው እዚህ በደዶ አጠቃላይ አንደኛ ደረጃ ትምርት ቤት ሊመዘገመት ነው አራተኛ ክፍል እንግዲህ ከሱ ጋር ቆይታ እናደርጋለን ማለት ነው አማንዬ እንዴት አሉ እሺ ሀገር ምን ምን ይመረታል እስኪ ንገሪኝ ስንዴ ስንዴ በቀሎ በቀሎ ዘንጋዳ ዘንጋዳ ጥቁር ጤፍ ነው ነጭ ጤፍ ጤፍ ይሄ በደዶ የሚባለው ሰፈሩ ሌላ ሀገር እስኪ ንገሪኝ እዚህ አካባቢ ያሉ ሰፈሮች አባ አባ አባጢባ ምንድን ነው ጢብ የሚባል የሚባልበት ቦታ እሺ ጢባ ዳሽኞ ዳሽኞ በደዶ በደዶ ናቸው ስድስቶ የሚባል ነው የት ነው ስድስቶ ሩቅ ነው ቤት ቦዳ ወንዝ አለ እዚህ አካባቢ ማንም የሚባል ወንዝ አባ ወርቂ ነው አባ ወርቄ የተባለው ምን ድሮ ሰዎች ናቸው አጥለት በየት ነው አባ ወርቂ ነው በዛ በዚህ በከተማው በመስመሩ ዳርዳር ነው የሚያልፈው ሜዳ ነው ከዛ ጉሬ ጉሬ ያለው ዋው ሸርሽሮት በዛ በጣም ብዙ ውሃ ይመጣል ከብት የምታጠጡት የት ነው እዛ እዛ ይባላል። የሚባል ሌላ ወንዝ ነው ምንድነው አው ሌላ አርገድብ አር የሚገድብ ነው ምንድነው አርገድብ ነው ምንድነው ምንድነው ነው ስሙ ሌላ አይነት ማለት ነው እሺ ውስጥ ማን ይባላል በዚህ ማዶ ያለው ዳገት በዛ ማዶ ያለው ዳገት ያ አባ ጉንባ ይባላል ይዛን ግን አላቁም አባ ጉንባ ግን አባ አባ ስም አለ አባ ጉንባ ሌላ ደግሞ አባ ምን አለ ሌላ ተራራ ሳይሆን ወንዙ አባ ወርቄ አባ ጉንባ እነዚህ ናቸው በአባ የሚጀምሩት እሺ እቤት ምን ምን ከፍታለ እስኪ ንገሪ በሬ ሁለት በሬ ሁለት በሬ አንድ ላም አንድ ላም አንድ ላምና አንድ ወይፈን አንድ ወይፈን አለ ሁለት አያ ሁለት አያ አህዮች ምን ያደርጋሉ ዋይ ቀዳባቸዋል ደሞ ዛ ስድስት የሚባል እንትናለን ሳር እሺ እዛ ጭነንባት እንመጣለን አሁን አንቺ አህያ መጫን ታቂያለሽ ለማጥበቅ ያስፈልጋል ጉልበት ጦጦ ጦጦ እስከሚدرس ፈሳ ማን ነው የሚጭነው ታዲያ አባቴ ነው የሚጭነው አብረሽ ግን ተሄዳል አይደል እንትን ስትል ተጭና እንዲ እንዲ ያለ ስትል ስታጋድል ቀጥማረግ አንተ ቀጥማረጋችን አዎ ስታጋድል ይከብዳል ግን አጭናት ነው ይከብዳል አባቱ ስጭን ወልህ ንዳ ብሎ ብቻ መተህ ጭነቱ ወርቆ ባያቃል ያቆ ብቻች ብሎ ብሎሽ ያቅም ስንት ዓመት ነው ግንወወደ አስሁ ወደ አራተኛ ክፍ ጎበሆድ እሺ ምንድንነው የሚባሉ ከብቶች እዚህ ሳ ድርቆ ገለባ ጭድ ወካያ የሚባል ታቃል ማለት አረሙ ማለት ነው ስንዴ ተዘርቶ ማጣጦ ሟጠጦ ነው ይባላል እዚህ ልክ በመሐል በመሀል የሚበቅለው አለ ስንዴው ውስጥ ያ ንቅል ንቅል ተደርጎ ለከብቶቹ ይሰጣል ማጣጦ ስለዚህ ማጣጦም ይባላል ትምርት ሊከፈት ነው በጣም የናፈቀ ነገር ምንድን ነበር እስኪ ንገሪ ክረምት ቆይተሽ ቆይተሻው መጣሽ ዛሬ ገና ገና ዛሬ ትምርት ይመጣ አረ ከተዘጋ ለምዝገባ ምንድን ነበር ናፍቆ ይከረመው ጓደኞቼ ጓደኞች እና እስኪ ንገረኝ እንተዋቃ የጋጅ ሀይሰ መኮንን የጋሽ መኮንን ልጅ አጠራረሽ የራሱ ያምራል ሀይሰ መኮንን ሌላ ጓደኛ የትዮ ወርቄ ልጅ ወርቄ ልጅ መሱር ሰላሙ ያስተማሪ ልጅ ነው እንዴ የትዮ ወርቄ የጋሽ መኮንን የሚያልካ ያስተማሪ ልጅ ስለዚህ አንቺ ጓደኞች ጠቅላላ ያስተማሪ ልጆች ናቸው ጎበዝ ናቸው ትምህርታቸው ሀይሰ የሚባለው አንደኛ ነው ሁለተኛ ስለዚህ ጎበዝ ጓደኛ ነው ያለት ደስ ይላል በጣም አንድ ጓደኛ ስወደው የሆነ ባህሪ አለው አጥሩ ባህሪ ለአንተ ምርጡ ባህሪው ምንድን ነው ሁሉ ነገር ስንጫዋትም አይለየኝም ከዛ በእናም ብስኩስ ገዝቼ ማለየው ብዙም ሲገዛ አይለየኝ የገዛችኋት ነገር እኩል ትቀመሳላችሁ በጣም ደስ ይላል የሰከረ ሰው አይተጣቃል የት እኛ ገር ምን ሲያረጋየው ያው ስሙን አንጠቅስም ግን እንዴት እንዴት እያላየው እንደዚህ ከጉዴው ጉሬው ከጉሬ ጉሬ ነበር የውሃ ጉዴ ከዛ እየወደቀ ከዛ እየተነሳ ሲሄድ እንዴ ይዶ ተከላለ እናንተ ምን አላችሁ ታዛ አጠገቡ ናችሁ ጓደኛ ነበር ያ የጎረቤቱ ያ ባሳር ዝውት ሄደ አዝሎ ነው ራሱ እንደዚህ እየተጠናበረ ራሱ ሄደ ደግፎ ይዞ ማለት ነው እና ሰው ለምን ይጠጣል ታዳ እንደዛ የሚያደርገው ከሆነ ጥሩ ነው አረ አይደለም አይደለም አ እሺ ለዚህ ሀገር የበቀሉ አለ አሁን ደርሷ ለወቁት አልደረሰም ገና መቼ ነው የሚደርሰው መስከረም ቅዱስ ዮሐንስ ምንዱታል እዛጋ ዛዛገ ይበላል ስለዚህ አሁን እሸት መስከረም ምን ብመጣ ትጋብዘኛለ ቤት የ ቦሁ ንሸት ዘንድሮ አልዘራል አልዘራችሁ ኩልለምን አልዘርተን ነበር የኩል ነው ግን ዘርተን ጠፋ ከዚአሁን ባቄላነሰ በ አሁን ወደ አምስተኛ አሁን ሲመጣ ማዝያ እንዘራለን ስድስት ነው ሰባት መሬ ማሳለ ያን ጥንቅሽና በቆሎ ዘንጋዳ እንዘራ ወይኔ ኔታራ ዘንድሮ እሸት እንዴት ልትሆን ነው አንተ ይገዛል ይገዛል አህ የተገዛ ነው እንጂ ዘንድሮ አልተራ ጎረቤ ግን አለ ሸት አዎ ጎረቤት አለ ከቆሎና ከንፍሮ ምን ተወዳለ ቆሎ ለምን ቆሎ ነው ምርጥ ታፍታል ንፍሮስ አረኑ ወደን ባይ ታፍሩም ስለሆነ አይመችም ቆሎ ኪስ ቢቆጠራ ትቆጠራለች ንፍሮሳ ነብሮ ጊዜ ብትቆጠር ጊዜ ያበላሻል እሺ ምን ነው ባላለቀችብኝ የምትላት የምትወዳ ልብስ ነበረች አዎ ጀምሮ ከተገዙ ልብሶች አሁን አልቀብ ወይ ኒ ያቺ ልብስ እንደ ምን ነው ዘላለም ወይ ባላጠረችኝ ወይ ባላለቀችብ የምትላት ልብስ ነበረች ምን አይነት ልብስ ነበረች ቢጫ ምን ኮትና ሶሪ እሺ አሁን እዚህ ደረሰች ደረሰትኝ አርባት እዚህ እስከ ምድር ስለፈስካት አለፈስኳት እኮ እዚህ እስከ ምድር ሲያው ያጠረ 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 እዚህ ደረሰች አልኳት አሁን ወይ እናት የለም አሃ ግን ትዝ ትዝ ትላለች ምን ትላለች ትዝ ትትለ አቡ ባታጥቂ ምርት ነበር በጣም የምትወዳት ወይ የሞተችብህ ወይ ደሞ የተሸጠችብህ ግልግልቱን ትችላለች ወይ ጥጃ ወይ እንስሳ አለች ታሰውሳ ፍያል ሳይሆን እኔ ጥጃ ጠጃ ምን ሆነች ተሸጠች ለምን ተሸጠች በስንት ስንት አመት ሆኗት አንድ ሶስት አመት ነው የሚሆነው ጠብታ ጠብታ ላሚቱ ድርቃለይ በቃ እንደላሙ ነው ጊደር ሆና ከዛ ስትሸጥ ምን አንተ አሳዘነች ባልተቀጣ ስትሄድ ጧት አባት ሲነዳት ምን ከቤት ስትወጣ እኔ ተኝቼ ነው የነዳት እንጂ አላስነዳውም? ስትነሳ ምናልክ አልክ ነሴ ለም ላግድ በሄድ ከዛ ምን ጥያቄ ተሳብላችሁ አባቴ ነርቷላል ማታ ሲመጣ ምን አልከው ለምን ነዳት አልኩ ቻክታ ቻክር የኮ ነው እንጃል ነዳት ነበር አንድ ደግሞ ጥቁር በሬ ነበር የሞታ እሺ ሞዛ ከዛ ያ ነው አልቅሽ አለው ነው ምን ነው የሞተው ነንጃ በቃ አንድ ካናመመ መንቀጥቀጥ ሆነ እንደ ጅን መቶ ነው መሰ መንቀጥቀጥ ሆነ ከዛ ለሊት ሲ ለማስተኛት በደንጎራ ነው የሚጣለው እወይኔ በሬው እንዲተ አ ሞት ብሎቁመ ንቀጠቀጣል ከዛ እንዲያርፍ በደንጎራ ስብናጫን ሲለው ድል ዝርጥጥ ያደርጉና ይጥሉታል ብድግ ሲል ደግሞ በደንጎራአስብትያናጫን ሲለ ድልበጣም ያሳዝናል ከዛ ሞታ ከዛ ስጋው ተበላ ቤት አምጥተዋል ስጋርል አባትህ የሞተበት ሰው እ ከዛ ስጋውን ሰርተው ወጥ ሲበሉ ጌታ እያስረፈርዳ እያስገዛሁለት ምን አል ባት አባላሞች ስጋ አሉህስል አንተ እንዴት ከበደህ መብላትሳሱ ጋ መብላ ይህኔ አባት በጣም ይገርማል ያው እንስሳት ም እኮ ከተላመዱን አብረው ከኖሩ ልክ እንደ ሰው ናቸዋል ዋጋ ምን አይም ዶሮ ስንቶር ታረግዛለች ታረግም እንዴት ታረግዛለች እንጂ እኛ ገር ዶሮር ግዞ ነው የሚወልደውረጅ በደሴ

ከእናንተ ቤት ሁልጊዜ የሚመሰገነው የሚወደ ሰው ማን እህትና ወንድም አለ ስንት ናቸው አንድ ወንድም አለ ንድ ህት አለ እንደ ሁልጊዜ ቤት ጎበዝ ጎሽ እሳይ እሳይ የሚባላለ ተደጋግሞ ከሶስታችሁ እኔ ነው ሁሌ በምን ምክንያት ነው የምትመሰገነው ሁልቃል በቃ እኔ ነኙ በደንብ አርግ የምንሰራላቸው ምን ነው የምሰራው እንትንም ከብቱም ሳግድ እኔ ከፊት ያሄዱ ትልቁ ገ ወንድሜ ዝም ብሎ በቃ እዚህ ጨዋታ ካገኛ ልቅቄ ያደረጋቸዋል በጣም እዚህ መታ ቃሉ አንድ ቀን ከሳተች ታች ነው እዚህ መታ ያቃሉ ላሚቱ ላምና በዴው የለም ነበር እዚህ የሞተው በዴ ነበር እሺ እና ጊደር ነበር ያቺ መታው ነበር እና እሱ ይዞ እየዘለለ በቃ ከብቶች ይሄዳል እሺ ጠቅላይ ሚኒስተሩ እዚህ መንደር ቢመጡ ምን ተጋብዛቸዋል በሬው ስድ ማን ነው ጠቅላይ ሚኒስተሩ የዚህ ሀገር ዶክተር አብይ ዶክተር አብይ አህመድ ጥሩ መሪ ነው ብለ ታስባለህ ቢመጡ ምንድን ነው ምታረጋው ወሪውን ከዚ በኋላ ድግስ ድግሽ የሚገርሙ ነው እዚህ ሀገር ጫት ይቀማል ሰው ሲመረቅን ምንድን ነው የሚሆነው ምታ ምታ ሰው እንዴት እዚህ በቃ ያለበት ስለማያውቅ ያገኘውን ምታ ምታ ይለዋል እዚህ አካባቢ ብዙ ሰው ይቀማል ትላልቅ ሰው ወጣቱ ይቀማል እና እነዚህ መርቅ ነው ለየት ያለ ነገር ያየህበት ሰው አለ በጣም የሚያስቅ ያየህበት ማን አረ እዛ ነው ስሙን አላቁም እሺ ስሙን አንጠቅስም ግን ምን አረገ ማርቆ ነው በቃ እንደ ቢራ እንደ ጣጣ በቃ እንደዚህ ከተናገሩት ዲዶ መማታቸው ማያቀውን የሚያቀው አውዚ ሀገር አሁን ብዙ ሰው ጫት ይቀማል አይደል ግን ጫም መቃም ጥሩ ነው አረ አይደለም ምን ጉዳት አለው እስኪ ንገረኝ ለየጤና ጉዳት አለው ብዙ ነገራችን ይጎዳል ከዛውጭ ጫት የሚቅም ሰው ስነ ስርዓት ይለው አይደል ባህሪያቸውን አይተዋል ስለዚህ አንተ ወደፊት ስታድግ ትምህርት ላይ ብቻ ነው ትኩረት ማድረግ ያለበት በጣም ጎበዝ የኔ ወንድም ወንዝ ብትሆን አሁን ሰው ነህ እኔም ሰው ነኝ ወንዝ ብትሆን ምን ማድረግ ነው ደስ የሚለ ሰው ለመሆን መታገል እንጂ ወንዝ መሆን አይረባም ሀብታም ብትሆን ብዙ ብር ቢኖርህ ማድረግ የምትፈልገውን ነገር ነገረኝ እስኪ ሶስት በሪ አድጅ የአካባቢውን ሰው ታርጅ ይደግሳል እንዴት ያናሰብክ በሬ አርዶ ስጋ ማብላት እንዴት መጣለህ ሀብት እንደዚህ ነው የሚመጣ ሊሆን ልብ ሁሌ በቃ ደግሶ ለሰው ማብላት አርዶ ማብላት ይሄ በጣም ደስ ይላል በጣም አምሮ የከተማ ልጅ ሲበላይተ ወይ የከተማ ሰው ይዞ አይቶ ወይ ደግሞ ጎረቤት ያለ ልጅ ሲበላይተ በጣም አምሮ ያልበላው ነገር ምንድን ነው እስከዛሬ ወይ ደግሞ በቃ በልታው ግን እንዶ ደጋግሜ በበላውት እንደ ያ ነገር እንዳማር ይቀር የምትለው ነገር ጥንቅሽ እንዴት ጥንቅሽ ነው ጥንቅሽ ታረጋገጠ አይደል እንዴ ደግሞ ምን እኛ ጋር ሲደርስ በጣም ጠግበዋለሁ እኛ ጋር ሰደድች ደግሞ መንተረኛውል ይችላለሁ ያስቀናል ስለዚህ እንትን እስከሚል ድረስያጓል አሁን መጠየቅህን ቃላት ልዩነታቸውን ትነግረኛለሁ ሙክትና በክት ምንድን ነው ልዩነታቸው ሙክት በክት በክት በቃ ምንም በከተ ደግሞ ሙክት ደግሞ ይጠቅማል ምንድን ነው ሙክት በጣም የወፈራ የሰው ሙክት አለ የሰሙቅት ምን የሆነ ማለት ነው የሰሙቅት ወፋፍር ናቸው ቦርጫም ጓያና ጉያ ልዩነታቸው እንደ ጓያና ጉያ ጉያ አረ ጉያናና እናቀውምኛ ጓያስ ጓያ ይዘራል በማዚያ ውስጥ ይዘራል ጉያስ ይዘራ ጉያ ማለት እኮ ለምሳሌ ላሚቱ የምትታለበው የት ሂደ ነው ጉያ ከስር ከታች ያለው የሰውን ክፍሏ ምን ይባላል ጉያ ጉያ ነው የሚባለው ከውስጥ ካብና ካቢኔ እንድ ነው ልዩነታቸው ካብ በድንጋይ የተካበ ነው በድንጋዩ የተደረደረ ነው ካቢኔስ ካቢኔ ደግሞ አ እሺ ተመልካቾቼ ዛሬ እንግዲህ በደዶ አካባቢ ተገኝቼ ከአማን ሙክታር ጋር ከአራተኛ ክፍሉ ተማሪ ጋር ቆይት አድርጌ በጣም ደስ የሚል ቆይታ አድርጌ ያለው አማን ሙክታር እንግዲህ ትምህርት ይጀምራል መስከረም ጎበዝ ተማሪ ሁነህ ሌላ ቀን መምጣት አይቀርም እሺ እመጣለሁ እኛንተ ጋር ስለዚህ ለዛሬ ለአማን አንድ ሽልማት ይጀለታለሁ እሱን ማለት ነው ተመልካቾች እንግዲህ ኑ ወይም ወይ ምንነጋገር የምትለው ይቺ መጽሐፍ ም ዛሬም ለገጠ ልጆች የምንሰጠው ነው ግጥም አለው እንካሰላንትያ አለው መዝሙር አለው እንቆቅልህ አለው ተረት አለው ምሳሌ አለው እነዚህ ሁሉ በአንድ ላይ ያሉ ይህን መጽሐፍ በሽልማትነት አበረክታለሁ ደስ ብሏል ስለዚህ ጎበስ ተማሪ ሁን ቻው